ሰላም ጤና ይስጥልኝ የአይሬ ቻናል ቤተሰቦች እንዴት ናችሁ? ዛሬ እንግዲህ ከአንዶር በፊት ወይም ደግሞ ከ20 ቀን በፊት ወደ ኋላ ሊሆን ይችላል ቃል ገብቼላችሁ ነበር ዲኮር አሳ እንትን የተወሰነ የመኪና ዲኮር ፖስት አድርጌ ወይም ደግሞ አፕሎድ አድርጌ ለመኪና ውስጥ ለመኪና ውጪ አካል የሚሆን በልብ ቅርጽ የተሰራ አበባ ቪዲዮ አፕሎድ አድርጋለሁ ባልኩት መሰረት ይሄንን ቪዲዮ አዘጋጅቻለሁ። ይሄንን አበባ የተዘጋጀ የልብ ቅርጽ አበባ ምናልባት ብዙ ጊዜ ለመኪና ነው መንጠቀምበት ከመኪና መኪና ላይ አንስቶ ማድረግ ይቻላል ብሎም ደግሞ ከመኪና ላይ ድንኳን ውስጥ ማስገባት ይቻላል ለልደት ፕሮግራም ከኋላ ባክግራውንድ ማድረግ ይቻላል ለሌሎችም ጉዳዮች መዋል ይችላል። ነገር ግን እዚ ላይ የተለያዩ አበቦችን የተፈጠሩ ሊሆን ይችላል እንደገና ሰው ሰራሽ አበባ ማንኛውንም ለተሰኩበት ትችላላችሁ የሰካችሁትን እየነቀላችሁ ሌላ አበባ በከለርም ቀይራችሁ ማድረግ ትችላላችሁ። እንግዲህ ለዛ የሚያስፈልጉን ነገሮች ምንድናቸው? የግሉ ገን ወይም ግሉ ራሱ ያስፈልጋል እንደገና ገኑ ያስፈልጋል የመተኩሻ የሚመስለው ነገር ሌላ ፕላስተር ያስፈልገናል መቀስ ያስፈልገናል ማስቲሽ ኦኤም ወይም ሲኤም ሊያስፈልገን ይችላል ሌሎችም ማቴሪያሎች ምናልባት ለዚህ ግብአት የሚውሉን ስቴፕራል መምቻ ስቴፕራል ራሱ ሽቦ ያስፈልገናል። እነኚህን ሁሉ ካዘጋጀን በኋላ ወደ ስራው መንገባበት ይሆናል። ለዚህ ቻናል አዲስ ሆናችሁ ላይክ ሼር ሰብስክራይብ አድርጉ ሌሎች መልእክቶችም ይደርሷችኋል የደውል መልእክቷን በመጫን ኦል የሚለውን ስትነኩት ሙሉ መልእክቶች ወይም ደግሞ ከዚህ በኋላ የሚጫናቸው ቪዲዮዎች እንዲደርሷችሁ ምክንያት ይሆናል እኔንም ለታበረታቱኝ ምክንያት ነው ያንን ስታደርጉልኝ ለኔ በጣም ጥሩ አድቫንቴጅ ነው የሚኖረው ሌሎችን ቪዲዮዎችን እንድጭን ምክንያት ይሆነኛል ወይም ማበረታቻ ይሆነኛል አመሰግናለሁ። ወደ ጉዳያችን ይሄ የምትመለከቱትን ወረቀት የልብ ቅርጽ ወረቀት መጀመሪያ እኔ ያዘጋጀሁት ወረቀቱን የዊግ ማቴሪያሎች አሉ ከነሱ ላይ ነው የወሰድኩት ምክንያቱም ፕላስቲክ ነክ ካርቶኖች ስለሆኑ ውሃ ቢነካቸውም አይበሰብሱም ብዬ ነው። ያዘጋጀሁትን ወረቀት በእንደዚህ መልኩ በልብ ቅርጽ ትቆርጡታላችሁ በአግባቡ በጥንቃቄ በስክሪፕቶ ከሰላችሁ በኋላ በልብ ቅርጽ አርጋችሁ መጀመሪያ መቁረጥና ዙሪያውን በስቴፕራል በፕላስተር በደንብ አርጋችሁ ማያያዝ ይጠበቅባችኋል። ያኛውንም ካርቶን ቢሆን እንደዛው ማለት ነው። ልብ ቅርጽ ሆኖ ላይ በእንደዚህ መልኩ ተደረደሩታላችሁ ማስቲሽ እየተጠቀማችሁ ግሉገን እየተጠቀማችሁ ግሉገን ልትጠቀሙ ትችላላችሁ እንደገና ማስቲሽም ሊሆን ይችላል ብቻ ግን ሁለት ቦታ እየሰነጠቃችሁ ስፖንጁን ማለት ነው ስፋቱ በጣም ሰፊ ስለሆነ ትክነሱ ይሄንን ሁለት ቦታ እየሰነጠቃችሁ እንደዚህ ተደረደሩታላችሁ በኋላ እንዴት ልብ ቅርጽ እንደምንቆርጠው ገልብጣል አሳያችኋለሁ። ጫፍ ጫፍ ላይ ያሉት ነው እናስወግደው ከዛ በካርቶኑ ቅርጽ መሰረት በልብ ቅርጹ መሰረት ይመጣል ማለት ነው። ይሄው እንደዚህ እንደምታዩት ልብ ቅርጽ ሆነ ማለት ነው። እንግዲህ እዚህ ላይ ነው አበባ ምን ነሰከው ዙሪያውን ከዚህ ከጥግ ጀምራል እንደዚህ ይሄድን ዙሪያውን በልብ ቅርጹ መሰረት ነው ምን ነሰከው እነኚህ ገመዶች ያዘጋጀኋቸው እንደምትመለከቱ እነኚህ ገመዶች ከውጭ ያዘጋጀኋቸው ለማሰር እንዲመች ነው ለማሰር መኪናው ላይ በሚናስርበት ሰዓት ሪቫን ወጥረን ኮፈን ከፍተን ሪቫን ምንወጥረበት ላይ እሱ ላይ ነው ምናስራቸው እነኚህን ማለት ነው። ይሄ ከዚህ በኩል ነው በዚህ በጫፍ በኩል ደግሞ ይሄ ነው ማለት ነው። እንደዚህ ነው እንግዲህ ልብ ቅርጹን ጠርዙንም ስንሰራ በእንደዚህ መልኩ በፕላስተር ለናሽገው እንችላለን ምክንያቱም አበባውን በመንሰካሳት ፕላስተሩ ስለሚገባልን ያንሐል መቸገር የለብንም ፕላስተሩን በስተን ስለሆነ ምናስገባው በአበባው አለም ደግሞ በመቀስ በመንሰራበት ወቅት አበባውን በስተን ማስገባት እንችላለን። ይሄ ማቴሪያሉ የሚፈረፈር ባህሪ ስላለው ያው እንደምትመለከቱ እንደዚህ የመፈርፈር ባህሪ ስላለው
ይሄን ነገር እንዳይፈረፈረብን እንደዚህ እንዳይፈረፈረብን በፕላስተሩ እናስረዋለን ማለት ነው። ወይም ደግሞ በፕላስተሩ ተጠቅመን እናሽገዋለን ማለት ነው። እንግዲህ የሚያስፈልጋችሁ ነገሮች ነግሬያችኋለሁ። በግሉ ገን ነው ዙሪያውን ደግሞ የምንቆርጥበት ልብቀጹን ገልብጠን ነው። መጀመሪያ ይህንን በግሉ ገን ካጣበቀን በኋላ ካርቶኑ ላይ ካጣበቀን በኋላ በዚህ መልኩ ካርቶኑ ላይ ካጣበቀን በኋላ እንደዚህ ገልብጠን ጠርዙን በቢላዋ እንዲጠርዝ እናስይዘዋለን። ማቴሪያሉ ራሱ የሚፈረፈር ስለሆነ ያን ሀላ ያስቸግረንም ማለት ነው። እንግዲህ ይህንን ለተለያየ ለመኪና ሊሆን ይችላል፣ ለድንኳን ውስጥ ዲኮር ሊሆን ይችላል። በልብ ቅርጽ አበባ ሞልተንበት ስናስቀምጠው እንደዚህ የመምሰል ባህሪ ያለው ወይም ደግሞ ተሰርቶ ሲያልቅ ነው። አሁን ይሄ እኔ የተጠቀምኩባቸው ለመኪና የተጠቀምኩባቸውን ምስሎች ነው ማሳያችሁ። ድንኳን ውስጥ መጠቀም ትችላላችሁ፣ ሌላም ቦታ ላይ ለቤት ለልደት መጠቀም ትችላላችሁ። እንግዲህ ይሄ ማቴሪያል ጆንያ ተራ ይገኛል ብያችኋለሁ። ይሄ የሚፈረፈረው ማቴሪያል ጆንያ ተራ ይገኛል። አትቸገሩ፣ በቀላሉ ነው እንደዚህ የሚበሳውም። አበባ ብታስቀምጡበትም ብትሰኩበትም እንደዛው ነው። እዚህም ላይ ራሱ አበባ ሰክታችሁበት ጠረጴዛ ላይ ወዘተ ማስቀመጥ ትችላላችሁ። ማቴሪያሉ ግን ጆንያ ተራ መርካቶ አለ። ስለዚህ ይህንን ይመስላል። በጣም የሚያምር ቅርጽ ነው የሚኖረው። ልብ ቅርጽ በተለይ መኪና ላይ ሲቀመጥ በእንደዚህ መልኩ እጅግ በጣም ያምራል ማለት ነው። መልካም። ለዚህ ቻናል አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ አድርጉ። የተለያዩ ቲቶሮች፣ የምግብ መማሪያዎች፣ ሞቲቬሽናል የሆኑ ቃላቶች፣ ህይወትን የሚያነቃቁ ጊዜን አዲስ የሚያደርጉ ቀኖትን የሚያሳምሩ ማነቃቂያ ቃሎችን የተለያየ ጊዜ በመሀል ከቲቶሪያል ውጭ ቪዲዮ ቀርጬ እልክላችኋለሁ። አይሬታ የሚላል የፌስቡክ አካውንቴ፣ ቴሌግራም አለ፣ ዩቲዩብ ቻናል አለ። አዲስ የሆናችሁ ሰብስክራይብ አድርጉ፣ ይጠቅማችኋል ብዬ አስባለሁ። መልካም ቀን ይሁንላችሁ። አመሰግናለሁ።